ሰላም ጤና ይስጥልን ውድ የአንዳፍታ ሚዲያ ተከታታዮቻችን። አንድ ሰበር ዜናና በርካታ የድር ዜናዎችን ተሰምተዋል። በአሸባሪው ቁንጮ ጻድቃን ገብረትንሳኤ የሚመረው የጠላት ኃይል በሰሜን ወሎ ግንባር በተሰማራው የመከላከያ ሰራዊታችን ተመቷል። መከላከያን የከዱ የጦር አዛዦችም በዚሁ አውደ ውጊያ በጀግናው የአገር መከላከያ ሰራዊት ድባቅ ተመተዋል። እኛም ሁሉንም በዝርዝር ይዘን ተገኝተናል። አብራችሁን ሆኑ። መልካም ቆይታ። በአሸባሪው ቁንጮ ጻድቃን ገብረትንሳኤ የሚመረው የጠላት ኃይል በሰሜን ወሎ ግንባር በተሰማራው የመከላከያ ሰራዊታችን ተመቷል። አርሚ 2 የሚባልና በካዲው ሜጀር ጀነራል ዮሐንስ በቅጽል ስሙ ጆን፣ በምክትሉ ካዲው ማሾ በየነና ካዲው ከበደ ፍቃዱ እንዲሁም በሜካናይዝድ አዛዡ ካዲው ኮሎኔል ገብረስላሴ የተመራው ከፍተኛ ቁጥር ያለው የጠላት ኃይል ድባቅ ተመቷል። በግንባሩ የተሰማሩ ሁለት ክፍለ ጦር አዛዥ እንደተናገሩት መንግስት የተናጥል የተኩስ አቁም እርምጃን ካነሳ በኋላ ከበላይ በተሰጣቸው ትዕዛዝ መሰረት ጋሽናን ዋና ማዕከል በማድረግ ከዋድላ እስከ ላሊበላ መስመር ላይ የነበረውን የአሸባሪውን ኃይል መደምሰሳቸውን አረጋግጠዋል። በአሁኑ ሰዓት ጠላት በጀግናው የሰራዊቱ አባላት ልዩ ኃይል እንዲሁም የሚሊሻ አባላትና የአካባቢው አርሶ አደር ከበባ ውስጥ ሆኖ ይገኛል። ይህ የተዳከመ የጠላት ኃይል በጋሽና፣ በመቄት፣ በሙጃ፣ በንፋስ መውጫ አካባቢዎች እየተመታና እየተበተነ ይገኛል ብለዋል። በእነዚህ አካባቢዎች በጠላት ላይ በተደረገ ጥቃት 3 ድሽቃ፣ 6000 የድሽቃ ጥይት፣ 87 የእጅ ቦምብ፣ 229 ክላሽንኮቭ ነፍስ ወከፍ መሳሪያ፣ 5000 የክላሽ ጥይት፣ አንድ የጦር ሜዳ መነጽር ሲማረክ በርካታ ቁጥር ያለው የሰው ኃይልና ጠላት ይጠቀምባቸው የነበሩ ሁለት መድፎች እንዲሁም አንድ ዙ 23 መደምሰስ መቻሉን ዋና አዛዡ ገልጸዋል። ሌሎች አውደ ውጊያዎችን አስመልክቶ በዛሬው ዕለት ጋዜጠኛ መሳይ መኮንን ያሰፈረውን እንመልከት። ከተሞች ከህወሓት ኃይሎች እየጸዱ ነው። ስትራቴጂክ ቦታዎች በአገር መከላከያ ሰራዊታችን እጅ ገብተዋል። የአምስት ሳምንቱ የህወሓት አጉራ ዘለልነት ወደ ፍጻሜው እየተቃረበ ነው። ጋሽና የተሰኘችው አማካይ ወሳኝ ከተማ ነፃ ወጥታለች። የደላንታዋ ኮን ከተማም በኢትዮጵያ ኃይሎች ቁጥጥር ስር ናት። ሰሞኑን ጌታቸው ረዳ በጋሳ ርዶ ጥብስ የበላባት ፍላቂትም የቀናት ጭንቀቷን ተገላግላ እፎይታን አግኝታለች። በነገራችን ላይ ጌታቸውና የተወሰኑ የህወሓት የጦር አበጋዞች ለጥቂት አምልጠዋል። መሬትን የሳመ ጥቁር ደመና መኖር እንጂ አየር ኃይል ኮንቮያቸውን ሊያነደው የሚችልበት አጋጣሚ ተፈጥሮ ነበር። እነ አርቢት እስታየሽ የመሳሰሉ የህወሓት የጭካኔና የዘረፋ ትዕይንት ሰለባ የሆኑ አካባቢዎች ዛሬ የሰላም አየር እየተነፈሱ ነው። የኢትዮጵያ ኃይሎች ታሪክ እየጻፉ የህወሓትን ጀሌ እያጸዱ ግስጋሴያቸውን ቀጥለዋል። ላሊበላ በቅርብ ርቀት ትታያለች። መርሳ፣ ኡርጌርሳ ገና ከወዲሁ ራሳቸውን ነጻ አድርገው እየጠበቁ ናቸው። ወልዲያን አንድ ክፍል ይዞ የቆየው የህወሓት ኃይል የማርያም መንገድ እየፈለገ ነው። በቆረጣ በተያዙ ቦታዎች ጀሌዎቹ ኮምፓሱ ጠፍቶባቸው ይርመሰመሳሉ። አፋር ላይ አከርካሪው የተመተው ህወሓት ጥይት እንኳን መተኮስ ከማይችልበት ደረጃ ላይ ሆኖ የአፋሮችን የመጨረሻ ውሳኔ እየጠበቀ ነው። የአሊሚራ ልጆች አምርረዋል። የጋሪኮማ እልቂት መቼም የሚረሱት አይደለም። ህወሓትን ከቤታቸው ማጽዳት ብቻ ሳይሆን ቀብር አስፈጻሚም ዱር ገደሉን ቤታቸው ለማድረግ ቆርጠው ተነስተዋል። እነ ጌታቸው ይህን ተረድተው ስለ አፋሮች ቅንነትና ወዳጅነት አብዝተው እያወሩ ናቸው። በእርግጥ እረፍዷል። ሂሳብ ማወራደር ከሆነ ትክክለኛው አሁን ነው። የሶማሌ ክልል ሙስጠፌ እንዳለው ሂሳብ ማወራደር ከሆነ ከመላው የኢትዮጵያ ህዝብ ጋር ይሆናል። ህወሓትን የሽብር ወሬው ከሚተኩሰው ጥይት በላይ ጠቅሞት ቆይቷል። አሁንም የኋላ ማርሽ አስገብቶ መቀሌ ይሁን ቆላ ተንቤን እየፈረጠጠ በምላሱ አዲስ አበባን ረግጦ መጣውላችሁ እያለ ነው። ሰሜን ወሎ አብዛኛውን ቦታ ያደረሰው እንደ ጀግና ተዋድቆ ሳይሆን በሽብር ወሬ ህዝቡን አወናብዶ ነው። ይህ አደገኛ አካሄድ ዋጋ አስከፍሎናል። ከጦርነት ይልቅ ለወሬ እጅ መስጠታችን፣ ከተሞች ያለ ጥይት ተኩስ፣ መንደሮች ባሩድ ሳይጮሁባቸው የህወሓት ኃይል መሰስ ብሎ እንዲገባ አድርጎታል። አሁንም ለሽብር ወሬ ጀርባ ለመስጠት ወኔ አጥሮናል። አሁንም ማህበራዊ ሚዲያዎች ላይ በተበተነው የህወሓት ወሬ የምንሸበር የምንርበተበት መሆናችን ቀጥሏል። ህወሓት እግሬ አውጪኝ እየሸሸም አስክሬኖቹን መሰብሰብ አቅቶት በየሜዳው ጥሎ እየፈረጠጠም አዲስ አበባ ለመድረስ 10 ኪሎ ሜትር ቀርቶናል ሲል ሻንጣ ሸክፎ ቤቱን ቆልፎ በገዛ ፍቃድ ለመፈናቀል የተዘጋጀ እንዳለ እየሰማን ነው። ጎበዝ ነቃ ነቃን በል እንጂ እንዴት በዚህ ድኩማን ኋላ ቀር የደናቁርት ስብስብ ተራ ብልጠት እጅ ሰጥተን
ተጠቅመን የሀገራችንን ምጥ እናራዝማለን። ህዋት የትግራይን ዝቦሸት አደንዝዞ በፍርሃት ቆፈን ውስጥ አስገብቶ በፕሮፖጋንዳ አቅሉን እንዲስት አድርጎ ወደ ገደል እየወሰደው ነው። ትምህርት ቤቶች ወደ ወታደራዊ ማሰልጠኛ ካምፕነት ተቀይረዋል። ተማሪዎች ብዕርና ደብተራቸውን ከቤት አስቀምጠው ክላሽና ቦምብ ታጥቀው ለህዋት የእብደት ጦርነት ተሰልፈው በሺዎች እያለቁ ነው። መስሪያ ቤቶች ተዘግተው ሰራተኞች እንዳይመለሱ ሆነው በረሃ ከወጡ ሰነባብተዋል። መቀለ፣ አክሱም፣ አዲግራት፣ ሽሬን ጨምሮ በትልልቅ ከተሞች ልመናው በርክቷል። ጎዳናዎች የሚበላ የሚቀመስ በሚጠይቁ ሰዎች ተጨናንቃለች። አንዳንድ መንደሮች ሰው የማይታይባቸው የጣረሞት መንፈስ የዋጣቸው መስለው ያስፈራሉ። የምዕራቡ ዓለም መንግስትና ተቋማት ህወሓት የተባለ የማፊያ ቡድን ለማትረፍ ብለው የትግራይን ህዝብ ስቃይ በዝምታ መመልከታቸው እጅግ ያስደነግጣል። ህወሓት አሁንም አዲስ አበባ ልንገባ ጥቂት ቀርቶናል እያለ ለህዝቡ ቃል ይገባል። ልጅን ስጠኝና አዲስ አበባን ረግጬ ላሳይህ በሚል የማይጨበት ተስፋ ቁም ስቅሉን እያበላው ነው። ሸገር ግን የመንግስተ ሰማያት ያህል ርቃለች። የህወሓቶች ስነ ልቦና ጥናትና ምርምር የሚያስፈልገው ነው። ምናልባትም የሰው ልጅ ተነቦ የማይደረስበት ረቂቅ ፍጡር ነው ለሚለው የጠበብቶች ድምዳሜ የበለጠ ጥያቄን የሚያጭር ይመስለኛል ይላል ጋዜጠኛ መሳይ። ሲቀጥልም በነጭ ሸሚዝ ሽክ ብሎ ፊቱ በወዝ ታጥቦ አይኑ ሳይርገበገብ የአዲስ አበባ ህዝብ በናፍቆት እየጠበቀን ነው፣ በእኛ ፍቅር ጨርቁን ጥሎ ሊያብድ ደርሷል፣ መታችሁ እስክናያችሁ ናፍቆት ሊገለን ነው እያለ ነው እያለ የሚጃጃል የህወሓት ጋዜጠኛ በዚህ ዘመን ስናይ የዓለምን ፍጻሜ ተቃርቦ ይሆን ብለን እንድንሰጋ የሚያደርገን ነው። ጡጦ ላልጣለ ህፃን ተረት ተረት እያወራ የሚመስለው ይኸው ዩሊንታም ሀፍረትም ያልፈጠረበት ግለሰብ መለስ ዜናዊ የኢትዮጵያ ቁልፍ ፓስዋርድ ይዞ ሄዷል እያለ ሲጃጃል ስንሰማው አጠገቡ ጥሩ ወዳጅ እንደሌለው አረጋገጥኩ ይላል ጋዜጠኛ መሳይ። ልጁ ጭንቅላቱ ንፋስ እንደሚያስገባ ሰሞኑን ተከታትሎ ከሚለቃቸው የጅል መልእክቶች መረዳት ይቻላል። ሕክምና በቶሎ ካላገኘ በቅርቡ ዲሲ ጎዳናዎች ላይ ብቻውን እያወራ የሚታይ እብድ እንደሚሆን አልጠራጠርም። ህወሓት እንግዲህ እንዲህ ነው። ለማንኛውም የህወሓት ፀሐይ እየጠለቀች ነው። ከእንግዲህ ሁለተኛ እድል አይኖርም። የምዕራባውያን ቀሚስ ስር ቢደበቅም የሚያመልጥበት ምንም አይነት አጋጣሚ አይኖርም። አዲሱን ዓመት በተወሰነ ደረጃ ያንዣበበውን የስጋት ዳመና ተገፎ የምንቀበልበት እንደሚሆን ተስፋ አድርጋለሁ ሲል ነው ጋዜጠኛ መሳይ መኮንን ምኞትንም አያይዞ የገለጸው። በሌላ ግንባር ያለውን አስመልክቶ ደጀን ያሰፋ ባሰማው የድል ዜና ስንመለከት ባለሽርጦቹ ትንታግ የወሎ ገበሬዎችና ወጣቶች በየጊዜው ወደ ቀያቸው የሚመጣውን ወራሪ የጁንታ ኮልኮሌ አይቀጡ ቅጣት እየቀጡ አፈር ከድሜ እያስጋጡ የሚደመሰሰውን እየደመሰሱ ምርኮኛውን ገቢ እያደረጉ የጠላትን መሳሪያ በጀግንነት ማርከው እየታጠቁ ይገኛሉ። ትጥቅ የጠላት ትጥቅ ነው ብለዋል። በየጊዜው ከጠላት በሚማርኩት ትጥቅም ወታደራዊ አቅማቸውን እያጎለበቱ ዛሬ ላይ ባለ ዲሽቃ፣ ባለ ስናይፐር፣ ባለ መትረየስ ሁነዋል። ነሐሴ 8 ቀን 2013 ዓ.ም ባደረጉት ውጊያ 3 ዲሽቃና 11 ክላሽ ማርከው ታጥቀዋል። ትላንት ነሐሴ 12 ደግሞ በእብሪት የተላከው የጁንቶ ኮልኮሌ በደፈጣ ውጊያ የሚደመሰሰውን ደምስሰው 11 ማርከው የተቀረው እግሬ አውጭኝ ብሎ ፈርጥጧል። ትላንት 2 ዲሽቃ፣ 4 ስናይፐር እና 3 መትረየስ ወደ ቀያቸው ከዘለቀ ወራሪ የጁንቶ ኮልኮሌ አረርቲ ላይ ድባቅ መጥተው ተረክበውታል። ጠላትን እያደባዩ ከጠላት በሚማርኩት መሳሪያ አቅማቸውን ወደ ብርጌድነት ሊያሳድጉት ምንም አልቀራቸውም። የሶዶማና የአረርቲ ጀግኖች ትጥቄ የጠላት ትጥቅ ነው ብለው ዛሬ ባለ ዲሽቃ፣ ባለ ስናይፐር፣ ባለ መትረየስ ሆነው እስከ ዛሬ ቀያቸውን ሳያስደፍሩ መስዋዕትነት እየከፈሉ በታላቅ ጀግንነት ቀጥለዋል። ክብር ለጀግኖቻችን! ክብር በየግንባሩ እየወደቁ ላሉ የኢትዮጵያ ልጆች! ጁንታው በየአቅጣጫው እየደቀቀ ነው። መውጫ የለውም፣ የሚያድነውም የለም። ኢትዮጵያ ታሸንፋለች፣ ቅንጣት ጥርጥር የለውም። አንዳፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያ ከክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።